ነው የሄድኩኝ እመራቻለሁ እጠብቃቻለሁ ዮሐንስ ወንጌል ላይ አሁን ደግሞ መዝሙረ ዳዊት ላይ ዳዊት እንደዚህ አለና እግዚአብሔር እኮ አለ እረኛዬ ነው አሜን የሚያሳጣኝ ማንንም የለም አሁን እኮ ምንም እንዳታጣ ከዛሬ ምሽት ጀምሮ በል ከዛሬ ምሽት ጀምሮ ያሳጣኝ ባዶ ያረገኝ የሰውጭ ያሳየ እናው ሞቷ ረገጥ አርገ ሞቷ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ማንንም ያሳጣኝ አሁን ራስን በራስ ሂሳብ ሰርተ ካላጣው በስተቀር ወንድ የሆነ ጀግና አንተን ማሳጣታችሁ አሜን አንዳንድ ጊዜ መከራ ሲመጣብህ እግዚአብሔር ታላይ መስራህ አይደል ነው እግዚአብሔር አንተ ቼክ እያደረገ ነው ምን አይነት ልጅ ከኔ ጋር እየተራመደ ነው እኔ እኮ ፈጠንኳቸው ምን አይነት ልጅ ይሳሙኛል ምን አይነት እንደሚሳሙኝ ለማየት ገዛሁኝ የሚታይ የሚያጎመጅ ነገር ገዛሁኝና እንዳትነኳልኩ ትላልቆቹ እያስጎመጀን ከምንሞት በተን እንገረፍ ብለው በሉ ትንንሾቹ እናቴ ትገለኛለች ብለው ፈርተው ቀሩ አሁን ማደጋችሁ ሁሉ በነገር ሁሉ ይታወቅ ይላል ማደግ በምን አሁን ትንንቆቹ ማደጋቸው የታወቀው አትንኩ የተባሉትን በመንካታቸው ትንንሾቹ አለማደጋቸው የታወቀው አትንኩ የተባሉትን አልነኩም ንኩ የተባሉትን ግን ነክተዋል በእግዚአብሔር ቤት ውስጥ የእግዚአብሔር ክብር የሚሰራባችሁ ገና ጌታን በተቀበሉ ለምን ይባሉ ወደ ውስጥ ገብተው ዋናውን አላጨም አለፉ ለምሳሌ ልበላችሁ ኤሊ ባለበት ሳሙኤል አድጓል አላገኘ ማ ባለበት ኤሊ ጋር የእግዚአብሔር ቃል አርጅቷል ሳሙኤል ጋር የእግዚአብሔር ቃል ልጅ ነው አሜን ዛሬ እንደ ልጅነቱ ትመላለሳለህ አሜን ዛሬ እንደ ልጅነቱ ትወጣለህ አሜን ዛሬ እንደ ልጅነቱ ትገባለህ አሜን ይሁን ወደ ኢየሱስ አትደግ ኢየሱስ ላይ አትደግ ወደ ኢየሱስ እደግ አሜን ወደ ኢየሱስ ስታድግ ጥለማ ብርሃን ይሆናል አሜን ወደ ኢየሱስ ስታድግ መንገድህን ማየት ጀምራለህ አሜን ወደ ኢየሱስ ስታድግ የመፍትሄ ሰው ትሆናለህ አሜን ኢየሱስ ላይ ካደግ ግን ትፈጠፈጣለህ አሜን መፈጠፈጣለህ ለዚህ እኮ ነው ብዙዎቹ እኔ ይቀጣሉ እግዚአብሔር ከተናገረ ግብን አርግ ይናገራል አንተን ለማስተሰት ግን ስለቃቅም አታገኘኝ ለምን ቢባል እኔ ጀግና የኢየሱስ አምባሳደር አሜን ለቃቃሚ እንደሆን እኮ አልወለደኝም ጀግና እንደሆን ለአጀግኖኝ እስኪ እኔ ጀግና ነኝ በለው እንዴ ጀግና ነኝ ያው በሰው አፉ ቃል ምን ይላል ይጠፈታል እኔ ማደባ አትበል እኔ ጀግና ነኝ በለው እኔ ምናምን ታትበል አንተ ምናምን ታደለም የንጉስ ልጅ ነህ አሜን እንዴ ተዋሎ አንተ እስኪ ዘራ አቀደኛ አሜን አሃ ሰላም አለም እንደምሰጣ አይደለም አለም ሁካ ታዳን ሲሰጣ ለታስረከ ምናምን ረገታ ወደ እንደማታ ሰጥ
ያንቺስ ቀበሌ ከተመዘገበ በቂ ነው። ሰማይ የጠራይ ስምን ሰማይ ይለያል። አሜን። ሰማይ ስለናቁሽ አትነ ደተናችን እንደመስሽ እግዚአብሔር ያከበረሽ። አሜን። ቀጥሩ። አሜን። ንሴን መለሳ ስለ ስምን በጽድቅ መንገድ መረግ በመጠና መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም። ንፍሴን መለሳ ስለ ስምህ በጽድቅ መንገድ መራኝ በሞት ጥላ መካከል እንኳን ብሄድ የሞት ጥላ ማለት በሞትና በህይወት በህመም ውስጥ እያለ ጣ ውስጥ ያለ ሰው ጥላ ውስጥ ነው። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። አሜን። የእግዚአብሔር ሕግ ፍጹም ነው። ፍጹም ነው። ነፍሱን ይመልሳል። ነፍሱን የእግዚአብሔር ምስክር የታመነ ነው። ሳይኖር ይላል። እኔ ናቸው